أني إثيوبيا أسمن جفرجن جفرجان دراتو في إثيوبيا تسفيدشن بريزدان يسرّاتش بينجف إثيوبيا تسبن جفرجن ناو نتاون إندياك فلجان بونت أتلت كاميروت أوتشي سميتون بتكل مجلس ميون من ناقر عيشل مكرياتهم إنيا بزوجي فوق أني إثيوبيا أسمن جفرجن جفرجان دراتو في إثيوبيا تسفيدشن بريزدان يسرّاتش بينجف إثيوبيا تسبن جفرجن ناو نتاون إندياك فلجان بونت أتلت كاميروت أوتشي سميتون بتكل مجلس ميون من ناقر عيشل مكرياتهم إنيا بزوجي فوكس من نارجو بوليتيكا لاي وين كجر لا رلا بنا روتش أشلا أعرف أنك تعرف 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 أنا أقول لك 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 أنا እንደዚህ ፍርሽ የሚመሩት ሰዎች እና አትሌቶች ናቸው ሮጦ አይተውታ ስለ አትሌቲክስ ለፋቱ ድካሙ ያውቁታል እን ችግር እንቀርፋለን ብለው ፌዴሬሽን ውስጥ ሊመሩ የገቡት ግን አሁንም አልተቀረፈም ጭራሽ በእነሱ ባሰ እንጂ እነሱ ነው ይሄ ሁሉ ያደረጉ ያሉት ስማለን ብለው ታዋቂ ነን ሚዲያውን እንቆጣጠራለን መናገር እንችላለን እሱን ማሳመን እንችላለን ብለው እየሰሩብን ያለው ግፍ ግን እንድታውቁልን እፈልጋለሁ أنا أتجرلو تاكيني نجم كاريغو داو ودادرالو جن أن دامت ولد تامت ملفات مالت من دونت دونت أوتالاك باتتي سيوتوست نتشال هابرو يتفانا لو إني أوكو جن نراتوني نادرجت سلكوان أتفتانو يتفوت سفلجاتن كوان لورا سفلجاتن كوان إيه أنيكو إسكابو دابس درسنو يسوني متوت تورادرالا بلو ترينيك يسرى አሁንም ጧት ምራሱ ቁርስ አልበላሁማ ትሬኒንግ ሄጄ ራሱ እስከ መምጣት የፍት ቁርስ ዘጋ ማለት ከማልቀስ ውጪ ምንም ማለት አማራጭ የለም ነገር ቆጭ ማትሬት የትኛው ማትሬት ስሜቱ መግለጽ አይችልም ሐሳቡ እንኳን በትክክል መግለጽ አይችልም ኢንተርቪው እንኳን መስጠት አይችልም ከመናገር ይበልጥ መሮጥ ነው የሚወደው መሮጥ ላይ ነው እንጂ ስራው ሐሳቤን በትክክል መግለጽ ለማለት ስለማልከራከር አምናም እንደዚህ ተደርጎብኝ ማጣሪያ እንኳን ማለፍ አቃተኝ ሳልተኛ ናደርኩት ማታ ራሱ ነገ ልወዳደር ነገ ለመወዳደር ማታ ላይ እራት የበለው መጣ ደረርቱ በቃ ነገ ውድድር ትገባለ ጥል እሺ ነው ያለች እንዴት ነው አንድ አትሌት ስለ ውድድሩ ነገባለው አልገባም ብሎ የሚለውን ያስብ ወይስ ስለ ውድድሩ ያስብ አገር ማለት ምንም ተጽዕኖ እንኳን ሳይኖርብን እንዴት እንደሚሮጥ እንኳን አለ ይህ ሁለት ጭቅጭቅ እንደተነሳ ልጆቹ ስንት ልጆቹ እያለቀሱ ነው ያሉት እንዴ እነ ስማለኝ ብለው ነው አሁን የኢትዮጵያ ህዝብ ደራርቱ ናረገች ብል ማን ይሰማኛል ደራርቱ ይህን ታደርጋለች ነገዛኝ ይህን ያደርጋሉ ብል ማን ይሰማኛል ማን የኢትዮጵያ ህዝብ ማንም ሊቀበል አይችል ምክንያቱም ሁሉም ከፖለቲካ ጋር ራሱ ሊያይዞ ይችላል አይደለም እውነታው ግን ይህ አይደለም በሪውን አራተኛ ወጥቶ እንዴት ሊሰለፍ የሚችለው አራተኛ ወጥቶ አስር ሺህ ላይ ወጥቶ ሁለት ሳምንት እዚህ ቆይቶ ደግሞ እኮ መሰለፍ ካለብኝ እኔ ነኝ ምክንያቱም እኔማ ዘግቷል የኢትዮጵያ ስፖርት ፌዴሬሽን መውጣት ያለበት ራሱ ሀጎስ ነው እኔ አይደለሁም እንዴ እዚህ ጋር ሰው ያለው ሰው ብቻ
አጠገባቸው ሰው ሁሉ ከቧቸው እንደዚህ አድርጉ እንደዚህ አድርጉ ስላቸው እኔ ብቻ ስለሆንኩኝ ለምን በጣም ያዘንኩት ከነሱ የናል ጠብቅም ነበር